ላለፉት 2 ቀናት ተኩል የኤርትራ ፕሬዝዳንት ኢሳያስ አፈወርቂና የሉካም ቡድናቸው በኢትዮጵያ በተለይም በአዲስ አበባ እና በሐዋሳ እጅግ ጥሩ የሚባል ጊዜ አሳልፈዋል። የአዲስ አበባ ከተማ ህዝብ እሳቸው በመጡበት ወቅት ከኤርፖርት ጀምሮ እስከ ቤተ መንግስት ሌላም አካባቢዎች ጭምር በከፍተኛ ደስታና ፍቅር ተቀብሏቸዋል። ለዚህም የአዲስ አበባን ህዝብ ከልብ ማመስገን ፈልጋለሁ። የአዲስ አበባ ብቻ ሳይሆን በአካባቢው የሚኖሩ ህዝቦች ከቡራዩ፣ ከዱከም፣ ከለገጣፎ፣ ከሱሉልታ በፈረስ የታጀበ ደማቅ አቀባበል ለኤርትራ ፕሬዝዳንትና ሉካም ቡድናቸው ስላደረጉ ላቅ ያለ ምስጋናዬን ማቅረብ ፈልጋለሁ። እንዲሁም በሐዋሳ በነበረን ቆይታ የሐዋሳ ከተማ ህዝቦች እጅግ የሚያምረው የቄጠራ ባህላቸውን ተጠቅመው ለኛም ለእንግዶቹም ማራኪና አስደሳች የሆነ አቀባበል አድርገውልናል። የሐዋሳ ከተማ ህዝብ ብቻ ሳይሆን ስንገባና ስንወጣ የጥቁሯ ህዝብ፣ የሻሸመኔ ህዝብ በየመንገዱ ቆሞ ላሳየን ፍቅር፣ ላሳየን አክብሮትና እንግዳ ተቀባይነት ከፍ ያለ ምስጋናዬን ላቀርብ ፈልጋለሁ። ስንመለስም በትናንትናው ዕለት በሚኒየም አዳራሽ የነበረን ቆይታ እንደተባለውም የጥላቻን፣ የቂምን፣ የክፉ ሐሳብን ግንብ ያፈረስንበት በሁለቱ ህዝቦች መካከል ሊገነባ የሚገባውን ድልድይ ዳግም ሊናድ እንዳይችል ሆኖ ጠንካራ ሆኖ እንዲገነባ ያደረግንበት አስደናቂ ምሽት ነበር። ለዚህም የተሳተፋችሁ ወገኖች በሙሉ ከፍ ያለ ምስጋና ላቀርብላችሁ ፈልጋለሁ። በተለይም ፕሮግራሙን ለማዘጋጀት ደፋ ቀና ስትሉ የነበራችሁ የጸጥታ አካላት፣ የውጭ ጉዳይ ሰራተኞች፣ የጠቅላይ ሚኒስትር ቢሮ ሰራተኞች፣ እንዲሁም ሌላ ተባባሪ አካላት በሙሉ እና ታዋቂ አርቲስቶች ላደረጋችሁት እጅግ የሚደንቅ ሀገራዊ ፍቅርና ክብር ላቅ ያለ ምስጋና ላቀርብ እፈልጋለሁ። በተለይም ሐሰን አሊ ድራና ዳሽ መሐሙድ አህመድ እያመማቸው ለህዝባቸው ያላቸውን ክብር ለማሳየት ያደረጉትን አስደናቂ ሀገር ወዳድ ዜጋ መሆናቸውን የማይናወጥ ለሁልጊዜም የሚዘልቅ ብቃት መሆኑን ስላሳዩ በህዝብ ስም ላመሰግናቸው እወዳለሁ። ዛሬ ጠዋትም ኤምባሲው ላለፉት 20 ዓመታት ለሌላ አገልግሎት ሲውል የነበረውን የውጭ ጉዳይ ሚኒስቴር በጥቂት ቀናት ውስጥ ተዘጋጅቶ ለኤርትራ መንግስት በግልጽ እንዲረከብና ኤምባሲው ስራ እንዲጀምር ማድረጉ የሁለቱን አገር ግንኙነት ወደ ላቀ ደረጃ የሚያሸጋግር ትልቅ ተግባር ስለሆነ በዚሁ አጋጣሚ በዚህ ስራ የተሳተፋችሁ ሁሉ የተለያዩ ባለድርሻ አካላት ለማመስገን እፈልጋለሁ። በድምሩ እንግዶቻችንን ተቀብለን እስክንሸኝበት ጊዜ ድረስ የኢትዮጵያ ህዝብ ላሳየው ፍቅር፣ ላሳየው አጋርነት፣ ወንድምነት ለኛም ጉልበት ስለሆነን ለኤርትራ ህዝብ ያለውን ፍቅርና አክብሮት ስላሳየ ከፍ ያለ ምስጋናዬን እያቀረብኩ ይህ ጉዳይ በቲቪ ተላልፉ አዲስ አበባና ሐዋሳ ወይም ሻሸመኔ አካባቢ ብቻ ሳይሆን ሌሎች ያላየናቸው ያልደረስንባቸው የኢትዮጵያ ከተሞች መሰል የደስታ ጊዜ እንደነበራቸው መረጃ አለኝ። ስለሆነው ነገር ሁሉ የኢትዮጵያን ህዝብ ከልብ አመሰግናለሁ። ክቡር ፕሬዝዳንት ኢሳያስ አፈወርቂም ጥሪያችንን ተቀብለው ከፍ ያለ ልዑክ ይዘው ወደ ሁለተኛ ሀገራቸው ኢትዮጵያ መጥተው ለነበራቸው ቆይታ ላሳዩን ፍቅር ላቅ ያለ ምስጋናዬን ማቅረብ ፈልጋለሁ። ከኤርትራ ልዑክ ጋር በሁሉም መስክ ተባብረን በጋራ ለመስራት በማህበራዊ ዘርፍ፣ በኢኮኖሚያዊ ዘርፍ፣ በፖለቲካዊ ዘርፍ እንዲሁም በጸጥታ ዘርፍ ተባብረን አብረን በመስራት የሁለቱ ህዝቦች ህይወት ማሻሻል እንደሚጠበቅብን ተስማምተናል። ይህ አስደሳች ዜና ስለሆነ የኤርትራ ህዝብና የኢትዮጵያ ህዝብ እንኳን ደስ አላችሁ ማለት ፈልጋለሁ። ዳግም ላረጋግጥላችሁ የምፈልገው በሁለቱ ሀገራት መካከል በተፈጠረው እርቅ አብዛኛው በኢትዮጵያ ውስጥ ያሉ ጥያቄዎች ምላሽ ለማግኘት ብሩህ ተስፋ ከፊታችን እንዳለ፣ ለመልማት፣ ለመለወጥ፣ ለመስራት፣ ለመትጋት ከወሰንን ሰፋፊ እድሎች ከቅርብም ከሩቅም እየመጡ መሆኑን ድጋሚ ማረጋገጥ እፈልጋለሁ። ይህንን ሰላም ተከትሎም በርካታ ሀገራት የልማት እንቅስቃሴዎቻችንን ለማገዝ፣ ለመደገፍ፣ ከጎናችን ለመቆም
እያሳዩ ያሉት ተነሳሽነት እጅግ ተስፋ የሚሰጠው አግኝቻለሁ። በዚህ አጋጣሚ ሳይነገረን እንዳይባል የውጭ ምንዛሪ በርከት ያለ ወይም በጥቂቱ በእጃችሁ ያዛችሁ ሰዎች ካላችሁ በጥቂት ቀናት ውስጥ ወደ አካባቢያችሁ የሚገኙ ባንኮች ይሄዳችሁ መንዘር እና ከኪሳራ ራሳችሁ መታደግ ይኖርባችኋል። በርከት ያለ የውጭ ምንዛሪ ያስገባን ስለሆነ ይሄ ጉዳይ ሳይነገረን ችግር ውስጥ ገባን የሚል ነገር እንዳይመጣ ከዛሬ ጀምሮ በፈጠነ ሁኔታ ያላችሁ የውጭ ምንዛሪ ወደ ባንክ በመውሰድ መመንዘር እንድትችሉ፣ እንዲሁም ሁሉም የኢትዮጵያ የግልና የመንግስት ባንኮች የውጭ ምንዛሪ ይሁን የሀገር ውስጥ ገንዘብ ከፍ ያለ ቁጥር እንዲሆን አመተው ወደ ባንክ ማስገባት የሚፈልጉ ሰዎች ካሉ ካለምንም አንገራገር አገልግሎት እንዲሰጣቸው እንዲደረግ ከጥቂት ሳምንት በኋላ የተከማቹ ገንዘቦች ላይ የሚደረጉ ኦፕሬሽኖች ስላሉ ያ ከመፈጸሙ በፊት ወደ ህጋዊ እና ሰላማዊ መንገድ ሰዎች ያላቸውን ገንዘብ ወደ ባንክ ያስገቡ፣ የዶላራቸውንም በህጋዊ መንገድ እየመነዘሩ የተረጋጋ ኢኮኖሚ ለመፍጠር የሚያደርገውን ጥረት በማገዝ የበኩላቸው ሚና እንዲጫወቱ ተባባሪ አካላት በሙሉም ስራችሁን እንድትሰሩ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። በሌላ በኩል ዛሬም በቀደመው ባረጀው እና በማያስፈልገው ፋሽን ህዝቦች ግጭት ውስጥ እየገቡ የሰው ህይወት እየጠፋ ይገኛል። በተለይ በኢትዮጵያና ሶማሌ ክልል በሚያሳዝን ሁኔታ የሰዎች ህይወት እየረገፈ ይገኛል። እንግዲህ የዚህ የሰዎች ህይወት መርገፍ በቀጥታ ተሳታፊ የሆኑ ሰዎችን ብቻ የሚመለከት ሳይሆን ራቅ ብለው ክብሪት የሚያቀብሉ፣ ነዳጅ የሚያቀብሉ፣ እንጨት የሚያቀብሉ በሰዎች መጋጨትና በሚፈጠረው ቀውስ ውስጥ ማደግ ያለ ይመስላቸው ግለሰቦችና ቡድኖችም ከዚህ ድርጊታቸው እንዲቆጠቡ ማሳሰብ ፈልጋለሁ። ምክንያቱም እኛ ዝቅ ብለን ህዝባችንን ከፍ ማድረግ እንጂ ህዝባችን ጫንቃ ተጭነን ለመንገስ የምናረጋቸው ማንኛውም ትናንሽ ሙከራዎች ሄዶ በታሪክ ፊት አስወቃሽ መሆናቸው አይቀርም። አክቲቪስቶች፣ አርቲስቶች፣ የተለያዩ የሙያ ሰዎች ቆስቋሽና የሚያጋጩ ጉዳዮች ከማድረግ ይልቅ የሚያስማሙ፣ የሚያስታርቁ፣ የሚያቀራርቡ ስራዎች ላይ ሚናችሁን ልትወጡ አደራ ማለት ፈልጋለሁ። በሶማሌና በኦሮሚያ ብቻ ሳይሆን በሌሎችም ህዝቦች መካከል በደቡብ በመካከል በሰሜን ህዝቦችን ከህዝቦች የሚያጋጩ ማንኛውም አይነት እንቅስቃሴ አሁን ለምናስበው ፍልስፍና ጠቃሚ አይደለም፣ ትርፍም የለውም። ሰው ይሞታል። ሁሌም ሟች ደሃ ነው። ሁሌም ፌስቡክ ላይ ወይም አዲስ አበባ ተቀምጠን እናገር ሰዎች ሳንሆን በየሰፈሩ ያለ ደሃ እኛን አምኖ እኛን ሰምቶ ህይወቱን ባልተገባ ሁኔታ የሚገብር ስለሆነ ይሄ ድርጊት እንዳይሰፋ፣ ሰዎች እንዳይሞቱ፣ ንብረት እንዳይወድም፣ የሰዎች አካል እንዳይቆስል ብቃት ያለው፣ ጥበብ ያለው፣ እውቀት ያለው፣ ጉልበት ያለው ሰው ሁሉ ተባብሮ ሰላም ለማምጣት እንጂ ለጥፋት ባይንቀሳቀስ ጥሩ ነው። አሁን በተደጋጋሚ እንደሚታየው የኦሮሞ፣ የአማራ፣ የሶማሌ፣ የደቡብ ሌሎችም ህዝቦች ተደምረው ተለቅ ያለ ሀገር፣ ተለቅ ያለ ቀጠና መፍጠር እንጂ ወዳነሰ ሁኔታ የገባ ህዝብን ከህዝብ ቡድንን ከቡድን የሚያጋጭ ሐሳብ ግዜ አልፎበታል። ያለፈበት ፋሽን ተከትላችሁ የምትሄዱ ግለሰቦች ቆም ብላችሁ ማየት እንድትችሉ፣ ሰው ወደ ሰላም፣ ወደ ፍቅር፣ ወደ አንድነት እንድታመጡ፣ ለአንድነት የሚከፈል ማንኛውም ዋጋ ለመክፈል ውስጣችሁን ስሜታችሁን ብታሸንፉ የሚሻልና የሚበጅ ይሆናል። ምክንያቱም ቀስቅሶ ሰውን ከሰው ቡድንን ከቡድን ማጣላት አዲስ ነገር አይደለም፣ የኖርንበት የምናቀው ነው። የኖርንበት የምናቀውን ነገር ከምትደግሙ አዲስ ያልተለማመድ ነው ነገር ግን የሚበጀንን የሚያቀራርብ ሰላም የሚያወርደው ጉዳይ ላይ ትኩረት ሰጥታችሁ ብትሰሩ የሚሻል ይመስለኛል። ይሄን ብታረጉ ለእናንተም ለህዝባችሁም ትርፍ ስለሆነ ስሜቶቻችሁን ገስታችሁ በስሜት እየተነዳችሁ ህዝብ ከምታባሉ ስሜታችሁን አሸንፋችሁ ህዝብ ብታስታርቁ፣ ህዝብን ከህዝብ የሚያገናኝ ድልድይ ብትሰሩ የተሻለ መሆኑን አረጋግጥላችሁ እፈልጋለሁ። ይሄንን ብታረጉ በህዝብም በመንግስትም በታሪክም ፊት ከመወቀስ የምትድኑ ስለሆነ በኃላፊነት ስሜት ህዝብን በሚያቀራርብ ድርጊት ላይ ጊዜያችሁን ማጥፋት ብትችሉ ይሻላል የሚል መልእክት ማስተላለፍ ፈልጋለሁ። ይህ እንዳለ ሆኖ የሀገር መከላከያ ሚኒስቴር እንዲሁም የፌዴራል ፖሊስ ከዚህ ሰዓት ጀምሮ በየትኛውም ቀጠና ህዝብን ከህዝብ በሚያጋጩ
የሰው ህይወት ከመያጠፉ እና ከመያስጠፉ ድርጊት ውስጥ የሚሳተፉ ግለሰቦችና ቡድኖች ለህግ ፊት እንድታቀርቡ ማhall ገብታችሁም ያጋጠመ ያለውን ችግር ለገብ እንዲል ሀገራዊ እና ህገ መንግስታዊ ኃላፊነታችሁን ትወጡ ስራችሁን በሚሰሩበት ወቅት በተቻለ መጠን አክሳሪ እንዳይሆን አጥፊ እንዳይሆን ተጨማሪ ኪሳራ የሚያመጣ እንዳይሆን ሞያዊ ጥበባዊና በመረጃ ላይ የታከለ ስራ በመስራት ህዝብ ሳይሞት ንብረት ሳይወድም የሰው አካል ሳይጎድል ሰላም ይወርድበትን መንገድ ለመፍጠር ሞያዊ ብቃታችሁን እንድታሳዩና ዳግም የሀገር ኩራት መሆናችሁን በተግባር እንድታረጋግጡ ካደራ ጭምር ራሳስባችሁ ፈልጋለሁ። የሶማሌና የኦሮሚያ ክልል አመራሮች ህዝብን ከህዝብ በሚያቀራርብ ስራና ጉዳዩ ከየት እንደተነሳ ወዴት እንደሚያመራ በእውቀት በኢንፎርሜሽን ላይ ተመሰረተ ውይይት እንድታደርጉ ህዝብን ከህዝብ የሚያቀራርብ ስራ ላይ እንድታተኩሩ አደራ ያልኩኝ አሁን ያገኘን ባለነው መረጃ የሶማሌና የኦሮሞ ህዝብ በሰላም እንዳይኖሩ የኦሮሞና የአማራ ህዝብ በሰላም እንዳይኖሩ የአማራና የትግራይ ህዝብ በሰላም እንዳይኖሩ ደቡብ ውስጥም የሲዳማና የወላይታ ህዝቦች በሰላም እንዳይኖሩ ጥረት የሚያደርጉ ጥቂት ግለሰቦች እዚህም እዚያም አሉ። ነገር ግን ትናንት መናገር እንደሞከርኩት የጥቂት የግለሰቦች ክፉ ሐሳብ በርካቶች ካልሸመቱት በርካቶች ካልገበዩት በርካቶች ካልተጋሩትና ካልገዙት የጥቂቶች ሆኖ ስለሚቀር መላው የኢትዮጵያ ህዝብ ክፉ የሚመክሩ ስለግድያ ስለዘረፋ የሚያወሩ ግለሰቦችን መከላከል እንኳን ባንችል ተባባሪ ሆነን የጥፋት አካል እንዳንሆን በዚሁ አጋጣሚ ጥሬን ማቅረብ ፈልጋለሁ። የፌደራል መንግስት ባለው ሁለመናዊ የመንግስት አቅምና ብቃት ሁኔታውን እየተከታተለ ለህዝብ የሚያሳውቅ ጉዳዩንም የሚያረጋጋ መሆኑን ላረጋግጥላችሁ ፈልጋለሁ። የኢትዮጵያ መጻይ ጉዞ ብሩህ ተስፋ ያለው ወደ እድገት ጎዳና የሚሄድ ስለሆነ ይህ እንዳይሆን ለሚመኙ ለየትኛውም አካላት እድል ፈንታ ሳንሰጥ ተባብረን ተቀናይተን ለሰላም ለፍቅር ለመሻገር ለብልጽግና አብረን እንድንሰራ ካደራ ጭምር ጠይቃለሁ። አመሰግናለሁ። አልጋችሁ